Hello and welcome everyone. My name is Abraham from AKTube, and in this video we are going to look at the simple past tense. Okay, yehe simple past tense yemilaw ye englizenya kwankwa title lik inde lelochu ye tense aynetoch lemisale inde simple present tense yerasu yihone form allo yerasu yihone function allo selezi le hullum qelal bale melku. ኦኬ እነዚህም ፎርም እና ሌሎችን ደግሞ ፋንክሽኖችን ዘርዘር ባለ ሁኔታ ለማየት እንሞክራለን። ትኩረት ሰጣችሁ ተከታተሉ። አዲስ ሰብስክራይበሮች፣ አዲስ ወደ AKTube የመጣችሁ ተማሪዎች እንኳን በሰላም መጣችሁ። ተከታታይ ክላሶቹን እንዴት እንደምታገኙ የሚያሳይ ቪዲዮ ከዚህ ቪዲዮ መጨረሻ ላይ በቱቶሪያል መልክ አጣጭ አድርጌላችኋለሁ። ቪዲዮ ዲስክሪፕሽን ምን እንደሆነ እንዲሁም ደግሞ ቪዲዮ ፕሌይሊስት ምን እንደሆነ ታውቃላችሁ። ስለዚህ ጊዜ ሲኖራችሁ በማንኛውም ሰዓት እየገባችሁ ክላሶቹን መውሰድ ትችላላችሁ ማለት ነው። ክላሶቹ ልክ እንደ ጸጉር ቤት ወንበር ለሁሉም ምቹ እንዲሆን ቀለል ባለ ሁኔታ ስለተሰጡ ለየሁላችሁንም አንደርስታንዲንግ አንድ ነጥብ ላይ ያመጣል ብዬ ተስፋ አደርጋለሁ። ስለዚህ ክላሶቹን ከተመለከታችሁ በኋላ ደግሞ ለሌሎች ማካፈል በጎ ስለሆነ ሼርና ላይክ ማድረግ ለማዳችሁ እንዲሆን በአክብሮት እጠይቃለሁ ማለት ነው። ኦራይት ሶ simple past tense. Yeah, simple past tense, okay? የራሱ የሆነ ምን አለው? የራሱ የሆነ form አለው. Okay? የራሱ የሆነ form አለው. ቨርቦችን ስትመለከቱ ቨርቦችን ተመልክታችሁ ይሄ verb simple past tense ነው፣ ይሄ verb simple present verb ነው ብሎ ለመናገር የሚያስችል form አለው። ምንድነው formu? Verb plus ed. Okay? Plus ed form, ed, okay, is the form of the simple past tense in a sentence. Let me say, benost, I played, okay, I played, okay, I played. Yehe verb, bastamicharreshaw, play yemilo verb, bastamicharreshaw, menasgebetual, ed yemitloan, yichin simple past, ቴንስ መሆኑን የምትገልጸዋን ይችኛዋን ቅጥያ አስገብቷል። ስለዚህ ይሄ ሴንቴንስ ሲምፕል ፓስት ቴንስ ነው። አይ ፕሌይድ ተጫውቼ ነበር። ኦኬ ስለዚህ ትላንትናን የሚገልጽ ነው። እና ሌሎች ደግሞ ኢሬጉላር የሚባሉ ቨርቦች አሉ። ኦኬ ቨርቦች በሁለት እንደሚከፈሉ ለመመልከት ይችላል። ሬጉላር ሬጉላር ቨርብ እንዲሁም ደግሞ ኢሬጉላር ቨርብ ብለን ኦኬ ተመልክተናል። ሬጉላር ቨርብ የሚባሉ በስተመጨረሻቸው ወደ ፓስት ለመቀየር ዲ ወይም ደግሞ ኢዲን በስተመጨረሻቸው የሚጨምሩ ናቸው። ኢሬጉላር ቨርብ ግን የራሳቸው የሆነ ወደ ፓስት የመለወጫ መንገድ አላቸው። እነዚህን ኢሬጉላር ቨርቦችን በማጥናት በማወቅ ኦኬ እንዴት ወደ ፓስት እንደሚቀየሩ ልናይ እንችላለን። እና ቪዲዮ ዲስክሪፕሽን ውስጥ በመግባት ከዚህ በፊት የተከታተልነውን የሬጉላር እና የኢሬጉላር ቨርብ አይነቶችን ኦኬ ተመልክተናል። እነሱን ክላሶች በመውሰድ በዚህ ዙሪያ ያለውን አንደርስታንዲንግ ማስፋት ትችላላችሁ። ኦኬ ሶ አይ ፕሌይድ ሶ ቨርብ ፕላስ ኢዲ ፎርም ኢዝ ዘ ፎርም ኦፍ ዘ ሲምፕል ፓስት ቴንስ ኢን አ ሴንቴንስ። ኦኬ አይ ፕሌይድ አይ ወርክድ ኦኬ ብል ያ አይ ወርክድ ወርክድ ኢዝ ዘ ሲምፕል ፓስት ፎርም ኦፍ ዘ ቨርብ ወርክ። ኦኬ ኦራይት ሶ ሃው አባውት ዘ ዩዝ ዩዝስ ምን ይመስላል? ኦኬ ሃው ዋዝ ዘ ዩዝ ጠቀሜታውስ ምን ይመስላል? ኦኬ ሃው ዋዝ ዘ ዩዝ ጥቅሙ ምን ይመስላል? ምን አይነት ጥቅም አለው? አረፍተ ነገር ውስጥ እንደዛ ብለን ከተናገር ምን አይነት ዩዝ ምን አይነት ፋንክሽን ይኖረዋል የሚለውን ደግሞ ለማየት እንሞክር። ኦኬ የመጀመሪያው ዩዝ ሲምፕል ፓስት ቴንስ ምን አይነት ዩዝ አለው? የመጀመሪያው ኢት ኢዝ ዩዝድ ፎር አን አክሽን ኦኬ ኮምፕሊትድ ኢን ዘ ፓስት ኦኬ ፎር an action completed in the past በቃ አንድ ድርጊትን ለመግለጽ ይጠቅማል። ምን አይነት ድርጊትን? ትላንትና የተከናወነ ድርጊትን። ትላንትና ብቻ አይደለም ከአሁን በፊት ወደ ኋላ ያለ ኦኬ ያለፈውን ድርጊት ለመግለጽ ይጠቅማል። ያለፈውን ድርጊት ለመግለጽ። እሺ ሌላ ሁለተኛ ዩዝ for past habit okay for past habit
ሀቢት ማለት ልምድ ማለት ነው። ኦኬ ፎር ሃስት ሀቢት እንደዚህ አድርጌ ነበር። ኦኬ እሁድ እሁድ ሁል ጊዜ ቤተ ክርስቲያን ሄድ ነበር። ኦኬ ሰኞ ሰኞ ሁል ጊዜ ሲኒማ ቤት ሄድ ነበር፣ ዋና ቤት ሄድ ነበር። ልክ እንደዚህ ያለፈውን ሀቢት ለመግለጽ ምንን እንጠቀማለን? ሲምፕል ፓስት ፎርም ኦፍ ዘ ቨርብ እንጠቀማለን፣ ወይም ደግሞ ሲምፕል ፓስት ቴንስን እንጠቀማለን። የሶስተኛው ደግሞ ኢት ኢዝ ዩዝድ ፎር ሀቢቹዋል አክሽን። ኦኬ ሀቢቹዋል habitual action, it is used for habitual action in the past, okay, in the past with, in the past with the help of, with the help, with the help of an auxiliary, with the help of an auxiliary used to የምትለዋን ኦግዚለሪ በመጠቀም ኦኬ ፓስት ሀቢቹዋል አክሽንን እንገልጻለን ነው የሚለው። የበለጠ በኤግዛምፕል ቀለል አድርገን የምንረዳው ይሆናል። ኦኬ ኤግዛምፕልስ፣ ኦኬ ኤግዛምፕልስ፣ የመጀመሪያው ኤግዛምፕል የሚሆነው ይሄ የመጀመሪያው። ኦኬ ፎር አን አክሽን ኮምፕሊትድ ኢን ዘ ፓስት፣ ኦኬ ለዚህ ፋንክሽን የሚሆን ኤግዛምፕል ነው እዚህ ጋር የማስቀምጠው። ኦኬ ሂ ሮት፣ ኦኬ ሂ ሮት ዚስ ቡክ 10 ይርስ አጎ፣ ሂ ሮት ዚስ ቡክ 10 ይርስ አጎ። ኦኬ 10 ይርስ አጎ ሂ ሮት ዚስ ቡክ 10 ይርስ አጎ፣ ይሄንን መጽሐፍ ከአስር ዓመታት በፊት ጽፎት ነበር። ኦኬ ስለዚህ መጽሐፉን የመጽሐፍ ድርጊት የተከናወነው ከአስር ዓመታት በፊት ነው። ሶ በቃ ባለፈው ወይም ደግሞ ቀደም ሲል የነበረውን ድርጊት ለማሳየትና ኦኬ የኃላፊውን ድርጊት ለመግለጽ ሲምፕል ፓስት ፎርም ኦፍ ዘ ቨርብ እንጠቀማለን። እሺ ሁለተኛው ዘ ቦይስ ፕሌይድ። ኦኬ ዘ ቦይስ ፕሌይድ The boys played chess yesterday. The boys played chess yesterday. Okay, እነዚህን ብንመለከት played, okay, የሚለው is the past form of play. ስለዚህ the boys played chess yesterday. ትላንትና chess ተጫውተው ነበረ ወንዶቹ። ስለዚህ ይሄ yesterday ትላንትና 10 years ago ከ10 ዓመታት በፊት ይሄ ድርጊቱ ኦኬ በኃላፊ ጊዜ መከናወኑን የሚገልጽ ነው። ስለዚህ ሲምፕል ፓስት የሆኑ ነገሮች በአብዛኛው በምን ይገለጻሉ? ወይም ደግሞ ፓስት ቴንስ የሆኑ ነገሮች ወይም ደግሞ የኃላፊ ጊዜ የሆኑ ነገሮች ወይም በአጠቃላይ ሲምፕል ፓስት የሆኑ አክሽኖች በአጠቃላይ 10 ይርስ አጎ፣ የስተርደይ፣ 5 ይርስ አጎ በሚሉ ይገለጻሉ። ኦራይት ሶ የኤ ፋንክሽን በእነዚህ ኤግዛምፕሎች ተብራርቷል ብዬ ገምታለሁ። የቢ ፋንክሽን ደግሞ ፎር ፓስት አቤት። ኦኬ እዚች ጋር ኤግዛምፕሎችን ላስቀምጥ። ቢ ሺ ዴይሊ ዌንት ቱ ቸርች፣ ሺ ዴይሊ ዌንት ቱ ቸርች፣ ዌንት ቱ ቸርች በየቀኑ ቤተ ክርስቲያን ትሄድ ነበር። ኦኬ ሺ ዴይሊ ዌንት ቱ ቸርች፣ ዴይሊ ኦኬ ፓስት ሀቢት፣ ዴይሊ ተደጋጋሚ ድርጊት መሆኑን የሚያሳይ ኦኬ ኢቨን እንደ ባህሪ መሆኑን የሚያሳይ ይቺ ዴይሊ የምትለዋል። ሺ ዴይሊ ዌንት ቱ ቸርች። ኦኬ ሁለተኛ ኤግዛምፕል ዘ ቱ ብራዘርስ ኦልዌይስ ሊቭድ ቱጌዘር፣ ዘ ቱ ብራዘርስ ኦልዌይስ ሊቭድ ቱጌዘር፣ ሊቭድ ቱጌዘር። ኦኬ ሶ ዘ ቱ ብራዘርስ ኦልዌይስ ሊቭድ ቱጌዘር፣ እዚህ ጋር ኦልዌይስ ኦኬ ፓስት ሀቢትን የሚገልጸው ታይም ኤክስፕሬሽን ነው ዴይሊ። ኦኬ ይችኛዋ ደግሞ ኢዝ ዘ ፓስት ፎርም ኦፍ ጎ፣ ጎ ዌንት። ኦኬ ዚስ ኢዝ ዘ ፓስት ፎርም ኦፍ ሊቭ፣ ሊቭድ። ኦኬ ሶ እዚ ጋ አሁን ምን ማለት እንችላለን? ኦፍን፣ ኦኬ ዴይሊ፣ ሬጉላርሊ፣ እነዚህ ሲምፕል ፓስት
habitual actionን የሚገልጹ የtime expressionዎች ናቸው ኦኬ የpresent time expressionዎችን የሚገልጻሉ ነገር ግን ይቺ verb 1 መመልከት ነው lived ኦኬ went i think ቀላል ነው ብዬ ተስፋ አደርጋለሁ የሶስተኛው example ደግሞ የሚሆነው ኦኬ the third one see ኦኬ we used to swim every morning ኦኬ we used to swim every morning we used to swim every morning okay see lela example the doctor used to visit us regularly the doctor used to visit us regularly okay regularly okay ይቺ used to የምትለዋ auxiliary verb ትገባለች ብለናል እሺ used to okay we used to swim every morning okay ሁል ጊዜ ማለዳ ማለዳ እንዋኝ ነበር the doctor used to visit us regularly በቋሚነት ዶክተሩ ይጎበኘን ነበር okay used to ከምትለዋ የtime expression ጋር አብራ ትነሳለች ነው ስለዚህ ዛሬ ዲስከስ እያደረግን ያለነው ሲምፕል ፓስት ቴንስ የሚለውን የ73ኛ ሌሰን ይሆናል ሲምፕል ፓስት ቴንስ ምን አለው ብለናል የራሱ የሆነ ፎርም አለው ባረፍተ ነገር ውስጥ ይሄው ፎርሙ ምን አይነት ፎርም ነው verb plus ed ሬጉላር ሲሆን ኢሬጉላር ሲሆን ደግሞ እንደዚህ እንደ wrote አይነቶች ኦኬ verb plus ed played went lived ኦኬ እነዚህ የሲምፕል ፓስት ፎርም ናቸው ባረፍተ ነገር ውስጥ የራሱ የሆነ ዩዜጅ አለው ሲምፕል ፓስት ቴንስ እንጠቀም ምንድነው ዩዜጁ ብለን بنጠየቅ ኦኬ it is used for an action to complete in the past በሐላፊ ጊዜ ተከናወነ ድርጊትን ለመግለጽ እንጠቀማለን it is used for an action for past habit ኦኬ ለፓስት habit ወይም ደግሞ ላለፈ habitን ኦኬ የሐለ በተደጋጋሚ ለሐላፊ ጊዜ سنጠቀም የነበረውን ነገር ኦኬ ሬጉላር መሆኑን ኦኬ ተደጋጋሚ መሆኑን ለመግለጽ እሱን ሲምፕል ፓስት እንጠቀማለን ታይም ኤክስፕሬሽኖች አሉት እንደ ዴይሊ ኦልዌይስ ኦፍን ሬጉላርሊ የሚሉ የታይም ታይምን ኦኬ ተደጋጋሚ ድርጊት መሆኑን የሚገልጹ ኤክስፕሬሽኖች አሉት እነሱንም አንድ ላይ አረፍተ ነገር ውስጥ ተካተው ታገኛላችሁ የሶስተኛው ደግሞ ፎር ሃቢቹዋል አክሽን ኢን ዘ ፓስት ዊዝ ዘ ሄልፕ ኦፍ አን ኦክሲላሪ ዩዝድ ቱ ኦኬ ሶ ይሄው አረፍተ ነገር ውስጥ ዩዝድ ቱ የምትል አብራ ትገባለች እሷ የምታሳየው ምንድነው ሃቢቹዋል አክሽን መሆኑን በፓስት ወይም ደግሞ ተደጋጋሚ ድርጊት ኦኬ የለመደ ድርጊት መሆኑን የሚያሳይ ማለት ነው ሶ ዊ ዩዝ ቱ ስዊም ኤቭሪ ሞርኒንግ ይሄው ኤቭሪ ሞርኒንግ ኦኬ ሁሌ ጧት ጧት ማለት ነው ኦኬ ሬጉላርሊ የታይም ኤክስፕሬሽኖች ናቸው ሬጉላርሊ ሶ ዘ ዶክተር ዩዝ ቱ ቪዚት አስ ሬጉላርሊ አይ ቲንክ ይሄ ቪዲዮ ቀላል ነው ተከታታይ ክላሶቹን ለማግኘት ከዚህ ቀጥሎ ያለውን ቱቶሪያል ተመልከቱ አጥር ያለች ቱቶሪያል ነች በሚቀጥለው ክላስ እስከማገኛችሁ የናንተው አብርሃም ከኤኬቲዩብ አብራያችሁ የቆየሁት ነኝ መልካም ጊዜ በያላችሁበት ይሁንላችሁ ኢንጆይ አድርጉ ተነቃቁ ኔክስት ክላስ ከማገኛችሁ ድረስ ሲ ዩ ፎር ና ተከታታይ ትምህርቶቹን እንዴት ማግኘት ትችላላችሁ ቪዲዮ ዲስክሪፕሽን ማለት ምን ማለት ነው አሁን እነዚህ ሁለት ነገሮችን የማሳያችሁ ይሆናል ማለት ነው በተከታታይ ሌላ አንዳንድ ጥያቄዎችን ትጠይቁኛላችሁ ይሄ ጥያቄ እንዴት ነው ተከታታይ ክላሶቹን ማግኘት እምንችለው አዳዲስ ለሆነን ተማሪዎች የምትሏላችሁ ስለዚህ ቀላል ነው ኦኬ የምለቀው ማንኛውም ቪዲዮ ላይ ከቪዲዮ ከትምርቱ ስር የቪዲዮ ዲስክሪፕሽን ወይም ደግሞ የዛ ትምርት ዝርዝር ነገርና ከትምርቱ ጋር ተያይዘው የሚቀመጡ የቪዲዮ ፕሌይሊስት ሊንኮች አስቀምጬላችኋለሁ ለምሳሌ ይሄ ትምርቱ ቢሆን ወይም ደግሞ ምለቀው ማንኛውም ቪዲዮ ይሄ ትምርቱ ቢሆን ክሊክ ታረጋላችሁ በቀስት የምትመለከቱት ማለት ነው ከዛ በኋላ ትምርቱን እስከመጨረሻው ከተከታተላችሁ በኋላ ኦኬ በስልክ የምትከታተሉ እዚህ ጋር በቀስት የምትመለከቷት ጋር እዚች ጋር ትንሽዬ ወደ ታች የምታመለክት ቀስት አለች እሷን ክሊክ ስታደርጉ ቪዲዮ ዲስክሪፕሽኑ ይመጣላችኋል ማለት ነው በኮምፒውተር በላፕቶፕ የምትከታተሉ ደግሞ እዚህ ጋር ይኸውላችሁ በቀስት የምትመለከቱት ሾ ሞር የሚለው ቦታን እሱን ክሊክ ስታደርጉ ምንድነው የሚመጣው ቪዲዮ ዲስክሪፕሽን ይባላል ይሄ ከዚህ ጀምሮ ታች ድረስ ያለው ይሄ በሙሉ የቪዲዮ ዲስክሪፕሽን ነው ማለት ነው ስለዚህ አሁን ዋናው ነጥብ ምንድነው ተከታታይ ክላሶቹን ማግኘት እንዴት እንችላለን
ኦኬ ስለዚህ ቪዲዮ ዲስክሪፕሽኑን እንዴት እንደምታገኙ አውቃችኋል ቪዲዮ ዲስክሪፕሽኑን እንዴት እንደምታገኙ ካወቃችሁ ለምሳሌ እዚህ ጋር ይሄን በቀስት ማመልክት በትን ክሊክ ስታደርጉ ምንድነው የሚያመጣው ይኸውላችሁ በዚህ በቀኝ በኩል ያለው ሴክሽን ላይ በሙሉ የቪዲዮ ዲስክሪፕሽን ውስጥ የተካተቱ ፕሌሊስቶችን ታገኛላችሁ ማለት ነው ስለዚህ ቪዲዮውን ለጊዜው አቆሚያለሁ ስለዚህ እዚህ ውስጥ በስተቀኝ በኩል ያለውን ቪዲዮ በሙሉ ወደ ታች እንደዚህ ስክሮል ወደ ላይ ስክሮል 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 ያደረጋችሁ ብትመለከቱ ወደ ላይ ስክሮል ያደረጋችሁ ብትመለከቱ በሙሉ አንድ ባንድ ጊዜ ሲኖራችሁ ገብታችሁ ክላሶቹን መከታተል ትችላላችሁ አይ ቲንክ ቪዲዮ ዲስክሪፕሽን ማግኔት እንዴት እንደሆነ ካወቃችሁ ከዛ በኋላ ተከታታይ ክላሶቹን ሊንኮቹን በመንካት ብቻ ማግኔት ትችላላችሁ ቪዲዮ ዲስክሪፕሽን ማለት ከቪዲዮ ስር የሚቀመጥ ዝርዝር የቪዲዮ መግለጫ ነው እዛ ቪዲዮ መግለጫ ውስጥ ስትገቡ በፕሌሊስት አንደኛ ሁለተኛ ሶስተኛ ተብለው የሚደረደሩ ሊንኮች አሉ እነሱን በመንካት ተከታታይ ክላሶቹን ማግኔት ትችላላችሁ ይሄ ነገር ግልጽ ካልሆነና ጥያቄ ከፈጠረባችሁ ደግማችሁ ጠይቁኝ በተለያየ ክላሶች ላይ ከዚህ በፊት አታች አድርጌዋለሁ ይሄንን አሁን ደግሞ ወደፊት በመሰጣቸው ክላሶች ላይ አታች ለማድረግ ሞክራለሁ ለማያያዝ ሞክራለሁ ግልጽ እንዲሆንላችሁ ይሄን ይመስላል ኮንፊውዥን ግራይት ጋፋችሁበት ነገር ካለ ከስራ አስቀምጡልኝ እንዲሁም ደግሞ በዚህ ጉዳይ ላይ ሰፋ ያለ ክላስ ብናይ የሚል ጥያቄም ካላችሁ እሱን ከስር ጻፉልኝ መጥቻነባለሁ ከዛ በተረፈ መልእክቱን ኮድዳችሁት ኦኬ ላይክ ሼር አድርጉት ለሌላ ላይክ ሼር ተደርጎ ደግሞ ያገኛችሁ ወደ ቻናላችን መጥታችሁ ሰብስክራይብ በማድረግ ክላሶችን መከታተል ትችላላችሁ በሚቀጥለው እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ ቻው